ሰላም ሰላም ውድ የጻ ቤተርስ ቻናል ቤተሰቦች እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። በዛሬው ዝግጅታችን የኢትዮጵያ አየር ክልልን ጥሶ በመግባት ላይ የነበረ ወታደራዊ አውሮፕላን በኢትዮጵያ አየር ኃይል ተመቶ ወድቋል። ስለዚህ ወታደራዊ አውሮፕላን ሙሉ መረጃና ለምን በኢትዮጵያ አየር ኃይል ሊያስመታው እንደቻለ አብረን እንመለከታለን። አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ እንኳን በሰላም ወደ ቻናላችን መጣችሁ። በዚህ ቻናል በየሳምንቱ ስለበረራና በረራነክ ቪዲዮዎች የምፖስት ሲሆን የምፖስታቸው ቪዲዮዎች ቶሎ ቶሎ እንዲደርሱ ሰብስክራይብ ማድረጉና የደውል ምልክቱን መጫኑን አይርሱ። እስኪ በቅድሚያ ይሄን አውሮፕላን ሊያስመቱት የቻሉት ነገሮች ምን ምንድናቸው ብለን እንመልከት። በቅድሚያ አንድ ሀገር ካለ ፈቃዱ ማንኛውም አይነት የበረራ አካል ከመሬት ከፍ ብሎም ይሁን ዝቅ ብሎ በአየር ክልሉ ላይ ቢገኝ ያለምንም ቅድመ ሁኔታ እርምጃ የመውሰድ ሙሉ መብት አለው። ይሄም የሚደረገው የበረራ መሳሪያው ምን አይነት ጥቃት ህዝብና ሀገር ላይ ሊከፍት እንደሚችል ስለማይታወቅ ነው። ታዲያ ይህ አውሮፕላን ለመጀመሪያ ጊዜ በራዳር ምስሎች ላይ የታየው ነሐሴ 17 2014 ዓ.ም ከምሽቱ 2 ሰዓት ከ50 ላይ ሲሆን ፍቃድ አለው ወይስ የለውም የሚለው ጥያቄ ከሲቪል አቪዬሽን ከተጠየቀ በኋላ ፍቃድ እንደሌለው ሊረጋገጥ ችሏል። በመቀጠልም የኢትዮጵያ አየር ኃይል የራሱን ኢንተርሴፕተር ራዳር በመጠቀም አውሮፕላኑን በሚያይበት ወቅት አውሮፕላኑ ለአውሮፕላኖች ከተፈቀደው ሩትና ከፍታ ውጪ እየበረረ እንደሚገኝ ማረጋገጥ ችሏል። ይባስ ብሎም እየበረረበት የነበረው አቅጣጫም በመንግስት ለበረራ በተከለከለ የጦርነት ቀጠና ውስጥ እያመራ ነበር። እነዚህ ሁኔታዎች አውሮፕላኑ ከፍቃድ ውጪ በኢትዮጵያ አየር ክልል ላይ እየበረረ እንደሆነ ማሳያዎች ሆነዋል። እነዚህ ማረጋገጫዎች ከተወሰዱ በኋላ በኢትዮጵያ አየር ኃይል ከምሽቱ 3 ተኩል ላይ በተወሰደው እርምጃ አውሮፕላኑ ተመቶ ወድቋል። መመታቱም የታወቀው የመታው መሳሪያ የሚናገር ሲሆን፣ በሁለተኛ ደረጃ ደግሞ ከራዳር ምስሎች መጥፋቱ በራሱ አውሮፕላኑ የመመታቱ ማረጋገጫ ነው። እስኪ አሁን ደግሞ ስለተመታው አውሮፕላን ምንነት እንመልከት። ይህ አውሮፕላን በቀድሞዋ ሶቪየት ህብረት በአሁኗ ሩሲያ የተመረተ አውሮፕላን ሲሆን ለመጀመሪያ ጊዜም የተዋወቀው እንደ ፈረንጆቹ አቆጣጠር በ1940 ነበር። ሩሲያም እስካሁን ድረስ 1403 የዚህ ዘር አውሮፕላኖችን አምርታ በመላው ዓለም ላይ አሰራጭታለች። አውሮፕላኑም ከ1969 እስከ 1986 ብቻ ነበር የተመረተው። የዚህ አውሮፕላን ምርት ከቆመ 36 ዓመታት ተቆጥሯል ማለት ነው። ታዲያ የአውሮፕላን የተሰራው ለትራንስፖርት ቢሆንም የኋላ ኋላ ግን ለወታደራዊ ግልጋሎቶች እየዋለ መጥቷል። ይህን አውሮፕላን በዋነኛነት የሩሲያ አየር ኃይል፣ የፓኪስታን አየር ኃይል እና የቪየትናም አየር ኃይል ለወታደራዊ ግልጋሎቶች ይጠቀሙበታል። ይህንም አውሮፕላን በአግባቡ ለማብረር 5 ሰው ያስፈልጋል። የስራ ድርሻቸውም 2 ፓይለት፣ 1 ሬዲዮ ኦፕሬተር፣ 1 ፍላይት ኢንጂነር እና 1 ናቪጌተር፣ በጥቅሉ 5 ክሬው ያስፈልጋል። የዚህ አውሮፕላን የመጫን አቅምም 40 ሰው ሲሆን የአውሮፕላኑ ርዝመት 23.8 ሜትር ሲሆን የክንፍ ስፋቱ 29.3 ሜትር እንዲሁም ቁመቱ 8.58 ሜትር ነው። ይህ አውሮፕላን 24000 ኪሎግራሞችን ይዞ ከመሬት መነሳት የሚችል ሲሆን በአንድ ደቂቃ ውስጥም 1600 ጫማዎችን መውጣት ይችላል። ማክሲመም ፍጥነቱም 440 ኪሎ ሜትር ፐር ሀወር ነው። እንዲሁም ይህንንም ጭነት ይዞ 1100 ኪሎ ሜትሮችን መጓዝ ይችላል። እርግጥ ነው አሁን ካሉት አውሮፕላኖች አንጻር እዚህ ግባ የሚባል አይደለም። ነገር ግን በጊዜው በጣም ተወዳጅ የነበረ አውሮፕላን ነው። የተመታው አውሮፕላን አቋም ይህን ይመስል ነበር። ባለቤትነቱ እስካሁን ያልተነገረ ሲሆን የተለያዩ የጦር መሳሪያዎችን ጭኖ እንደነበር ተነግሯል። ታዲያ ኢትዮጵያ ብቻም ሳትሆን ሌሎች ብዙ ሀያላት ሀገራትም ጭምር የህዝባቸውን ህልውና ለመጠበቅ ሲሉ በአየር ክልላቸው ላይ የሌላ ሀገር አውሮፕላኖች ካለፍቃዳቸው ገብተው ካገኙ እርምጃ መውሰዳቸው የማይቀር። የዛሬው ቪዲዮችን ይህን ይመስል ነበር። እንደተማራችሁበትና መረጃ እንዳገኛችሁበት ባለሙሉ ተስፋ ነኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።